ተመልካቾቻችን አሁን ይዤላችሁ የቀረብኩት ከሀገራችን ታላላቅ ተማራማሪዎች መካከል አንዱ የሆነውን በበርካታ የምርምር ጥናቶቹ የምታቆቱን ፊሎሎጂስት እንዲሁም ደግሞ 27 መጽሐፎችን ጽፎ ያዘጋጀውን ዶክተር ሮዳስ ታደሰን ነው። እንኳን ደህና መጣ። እንኳን ሰላም ቆየሽ። እንግዲህ ዛሬ ስለ አራቱ ባህሪያቶች በስፋትና እንግዲህ በዝርዝር ነው የምታስረዳን። ኢትዮጵያም ከቀደሙት ሀገራቶች በስልጣኔም በምርምርም አንዷ ስለሆነች እንግዲህ እነዚህን አራቱን ባህሪያቶች ጠቅለል አድርጋ እንዴት ታስረዳናለህ? በጣም አመሰግናለሁ ዮርዳኖስ። እንኳን በሰላም ተገናኘን ለማለት እወዳለሁ አስቀድሜ። ይህን መርሃ ግብር እንግዲህ በአራቱ ባህሪያት መጀመራችን ቀላል አይደለም፣ ምክንያቱም አራቱ ባህሪያት የሁሉም መነሻዎች ናቸው። አራቱ ባህሪያተ ስጋ የሚባሉት እሳት፣ ውሃ፣ ነፋስ፣ መሬት በመባል ይታወቃሉ። ስለ እነሱ እንግዲህ በዝርዝር በተከታታይነት ምናልባት 4-5-6 ፕሮግራም ሊወጣቸው እንደሚችል አምናለሁ፣ ከዛም በላይ ሊሆን ይችላል። አሁን ግን ለጠየቅሽን ጠቅልላ አድርጌ ለመግለጽ ሞክራለሁ። ኢትዮጵያን በተለየ እናነሳታለን። ቀደምት ኢትዮጵያውያን በእሳት ላይ፣ በውሃ ላይ፣ በነፋስ ላይ፣ በመሬት ላይ ምን ምርምር ሰርተው አልፈዋል፣ ምንስ ብለዋል የሚለውን ነገር እናያለን። አራት ስንል ራሱን ችሎ ቀመር አለው፣ ግን ባህሪያትና ጠባያት ስንል የፍጥረት ሁሉ መገኛ ናቸው፣ ለፍጥረት ሁሉ ስር ናቸው፣ መነሾ ናቸው፣ መፍለቂያ ናቸው። ባህሪ ምንድን ነው? ጠባይ ምንድን ነው? ግብራት ምንድን ነው የሚለውን ራሱን ችሎ መተንተን ስላለበት አካል ከባህሪ፣ ባህሪ ከአካል የማይነጠል በመሆኑ እሳት አካል ነው ስንል ባህሪው ምንድን ነው? ውሃ አካል ነው ስንል ባህሪው ምንድን ነው? ነፋስ አካል ነው ስንል ባህሪው ምንድን ነው? መሬት አካል ነው ስንል ባህሪው ምንድን ነው? ጠባዩ ምንድን ነው የሚለውን የኢትዮጵያ የራሷ ሀሳቤ ስላላት የፍጥረት ሁሉ መፍለቂያ መነሾ ናቸው ተብሎ በኢትዮጵያዊ ሳይንስ ስለሚታሰብ በዝርዝር የምናየው ይሆናል። እንግዲህ አራት ስንል በራሱ አራት አራት ሆነው የተሰሩ ከሰማይ እስከ ምድር ወይም በአጽናፈ ዓለም ውስጥ እጅግ በጣም ብዙ ናቸው። ለምሳሌ ወደ ላይ ቀና ብለን ብንመለከት አራቱን ሊቃነ ከዋክብት እንመለከታለን። እንግዲህ አራቱ ባህሪያተ ስጋ ስንል ከነዚህ ነገሮች ጋር እየተዛመደ ስለሚተነተን ነው። ለምሳሌ ህልመል ሜሌክ የሚባል አለ፣ ብርክኤል የሚባል አለ፣ ናርኤል የሚባል አለ፣ ምልኤል የሚባል አለ። ይሄ እንግዲህ የአራቱ ሊቃነ ከዋክብት ወይም አበይት ከዋክብት፣ ታላላቅ ከዋክብት ወይም አለቃ ከዋክብት ተብለው ሲጠሩ በሳይንሱ ደግሞ አልዴባራን፣ ሬጉለስ፣ አንታረስ እና ፎማልሃውት ይባላሉ። የሰሜን፣ የደቡብ፣ የምስራቅ፣ የምዕራብ ጠባቂ በመባል ይታወቃሉ። ስለዚህ አራትን ስናነሳ ብዙ ነገር እናነሳለን። አራቱ ባህሪያት ከማለታችን በፊት ከነዚህ የተሰናሰሉ አራት ነገሮችን ማወቅ ስለሚገባ፣ ሌላው ፕላኔቶች ሁሉ ለሁለት ይከፈላሉ። ውስጣዊ ፕላኔት እና ውጫዊ ፕላኔት ማለት እንችላለን። እነዚህም አራት አራት ምድብ አላቸው። ለምሳሌ ኢነር ፕላኔት ወይም ውስጣዊ ፕላኔት ከምንላቸው ውስጥ ወይም ቴሬስቴሪያልስ ፕላኔት ይባላሉ። ሜርኩሪ ወይም በኢትዮጵያውኛ ልሳን አጣርድ፣ ቪነስ ወይም ዝሁራ፣ የምናያት መሬትና መሪህ ማርስ፣ እነዚህ ውሳጣዊ ፕላኔት በመባል ወይም ቴሬስቴሪያልስ በመባል ሲታወቁ፣ ጆቪያን ፕላኔት ወይም አፋዊ ፕላኔት ደግሞ ተብሎ የሚታወቁ መሽተሪ ወይም ጁፒተር፣ ዙሃል ወይም ሳተርን፣ ዩራነስ እና ኔፕቲየን ይጠቀሳሉ። እንግዲህ ፕላኔቶች ራሱ አራት አራት ምድብ አላቸው እና በፍጥረት ዓለም ውስጥ አራት ትልቅ ምሰሶና ፒላርስ እንደሆኑ በደንብ እንድናውቅ ያስችለናል የሚል እምነት አለኝ። የዕለት የሰዓት ክፍልፋዮች ራሱ ለአራት ነው የሚከፈሉት። ጠዋት አለ፣ ቀትር አለ፣ ምሽት አለ፣ መንፈቀ ሌሊት አለ። በእነዚህ ውስጥ ሁሉ አራቱ ባህሪያተ ስጋ ይገባሉ። ሌላው አራት የጨረቃ ሰሌዳዎች ለምሳሌ እናያለን። ወደ ጨረቃ ስንጓዝ ለምሳሌ ልደተ ወርህ እንላለን፣ ጨረቃ ተወለደች እንላለን። ከዛ መንፈቀ ወርህ ማለት ግማሽ ሆነች እንላለን። ከዛ ምልአተ ወር ፉልሙን ሙሉ ጨረቃ ሆነች እንላለን። መጨረሻ ላይ ህጸጸ ወር አራተኛ ጨረቃ ጎደለች እንላለን። ስለዚህ በጨረቃም ውስጥ ብንገባ አራትን ማግኘት የተለመደ ነው። ገነትን የሚያጠጡ አራቱ አፍላጋት አሉ፣ ወንዞች አሉ። አንደኛው ኤፌሶን ይባላል፣ ሁለተኛው ጊዮን ይባላል፣ ሶስተኛው ጤግሮስ ይባላል፣ አራተኛው ኤፍራጥስ ይባላል። በዓለም መላእክትን ብንመለከት ኪሩቤልና ሱራፌል የሚባሉ የሰው መልክ ያን የአንበሳ መልክ፣ የንስር መልክ፣ የላም መልክ ያላቸው መላእክት እንዳሉ ቅዱሳት መጻሕፍት ይመሰክራሉ። ስለዚህ በአርያምን ብንል ወደታችን ብንል አራት ነገሮችን ማየት እየተለመደ ነው። በወቅትም ብንል አራቱ ባህሪያተ ስጋ የሚሰለጥኑባቸው የመጸው ወቅት አለ ወይም የነፋስ ወቅት አለ፣ የሀጋይ ወቅት አለ ወይም የበጋ ማለት ነው፣ ቀጥሎ የጸደይ ወቅት አለ፣ ቀጥሎ የመሬት ወቅት አለ። ስለዚህ አራት አራት ነገሮች በፍጥረተ ዓለም ውስጥ በጣም ሰልጥነው ያሉ ናቸው። በአቅጣጫ ካየንም ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ተብሎ አራቱ አበይት
አቅጣጫዎች ምን መለከታቸው ይሆናል ሌላው በቅመማም ቋንቋ ብናወራ ለምሳሌ በኬሚስትሪ ማለት ነው አራት መሰረታዊ የሆኑ የኬሚካላዊ ንጥረ ነገሮች አሉ እነዚህም ሃይድሮጅን አለ ምናቀው ነው ሁለተኛው ካርበን ነው ሶስተኛው ናይትሮጅን ነው አራተኛው ኦክሲጅን ነው እነዚህ ለፍጥረት ዓለም መኖር መሰረት የሆኑ ንጥረ ነገሮች ናቸው እንደገና ደግሞ ዓለም በአራት ኃይሎች የተመሉ ናቸው እና አራት መሰረታዊ ኃይሎች አሉ አንደኛ ስበት አለ ሁለተኛ ኤሌክትሮማግነጢሳዊ ኃይል አለ ሶስተኛ ኃይለኛ የሆነ የኒኩለር ኃይል አለ አራተኛ ደካማ ዊክ ኒኩለር ፎርስ አለ የኒኩለር ኃይል አለ በንጥረት ነገር ደረጃ ካየነው ደግሞ ወይም በባህሪያት ወይም በጠባያት ካየነው በግብራት ደረጃ ካየነው ደግሞ አንቺ የጠየቅሽ ምን አለ እሳት አለ ውሃ አለ ነፋስ አለ መሬት አለ ስለዚህ በተከታታይ በመናደርገው ውይይት ተመልካቾችና አድማጮቻችን ያንዳንዱ ንጥረ ነገር በተን አድርገን ስለምናየው ጥሩ ነው ግንዛቤ ኖራቸዋል ኢትዮጵያውያኑ ለይተው እነዚህን ባህሪያት ወይም ጠባያት ብለው ሲገልጿቸው ሌላው ዓለም ደግሞ ነባር ንጥረ ነገር ወይም ክላሲካል ኤሌመንትስ ወደሚል ነው ወሰዳቸው እንግዲህ ክላሲካል የሚለው ግሪክ ሲቪላይዜሽን ወይም የግሪክ ስልጣኔ ጀምሮ የነበረ ሲሆን በተለይ የተፈጥሮን ኦር ማተር ቁሳካላት ውስብስብነት ቀለል ባለ ነገር የሚገልጹ ናቸው ቀለል ባለ ነገር የሚያስረዱ ቀለል ባለ ነገር የሚገልጹ ናቸው ለምሳሌ ዓለም ውስብስብ ነገሮች ናቸው ግን ውስብስቡን ነገር ቀለል ባለ መልኩ እሳት ውሃ ነፋስ መሬት ብለን እንገልጻቸዋለን ማለት ነው ይሄ እንግዲህ ነባር ንጥረ ነገር ይባላል አምስትም የሚጨምረው አሉ በእኛ ለምሳሌ አራቱ ባህሪያት እና አምስተኛ ብለው የሚጠቅሷት ስዕልት ዘእንበለ ገቢር ማለት ግብርም ግብር አንዱ ነገር ካንዱ ነገር ጋራ ተዳቅሎ ያልፈጠራት ባህሪየ ነፍስ የምትባላለች ሌላው ዓለም ኢተር ብሎ ይገልጻታል የኛ ደግሞ ባህሪየ ነፍስ ወይም መንፈስም ተብላ ትገለጻለች ያው በዛ ላይ መግባት ትንሽ ከበድ ያደርገዋል ለጊዜው የነፍስን ነገር አቆይተን በአራቱ ላይ ስንሽከረከር ለምሳሌ በኢትዮጵያውኛው እሳቤ ወደፊት ምናልባት የኢትዮጵያውን ዘርዘር አድርገን ብንመለከት እሳትና ነፋስ ለመንፈሳዊ ዓለም የቀረቡ ናቸው ነው ውሃና መሬት ደግሞ ለምድራዊ ዓለም የቀረቡ ናቸው ለምሳሌ መላእክትን ተፈጥሯቸውን ከእሳትና ከነፋስ የማድረግ እንዲህ ሲባል ለምሳሌ አንዳንዶች ምን ይላሉ ሶበሰ ተፈጥሮ መላእክት እምነፋስ ወነድ እሞት ወማሰኑ ከማን ማለት ከእሳት ከነፋስ ተፈጥሮ ቢሆን ዶሮ እንደኛ ሟች ፈራሽ በስባሽ ይሆኑ ነበርና ተፈጥሯቸው አይታወቅም የሚሉ አሉ ግን ለማንኛውም ግን እሳታዊ ግብር አላቸው ነፋሳዊ ግብር አላቸው እንደ እሳት የመርቀቅ እንደ ነፋስ የመፍጠን ነገር አላቸው ስለዚህ እሳትና ነፋስ ለመንፈሳዊ ዓለም የቀረቡ ሲሆኑ ውሃና መሬት ደግሞ ለምድራዊ ነገር የቀረቡ ናቸው ቀለል ባለ መልኩ ለማስረዳት የኢትዮጵያ ሊቃውንት ሰውነትን ለአራት ይከፍሉታል እሱ ምናልባት ወደፊት ብናየውም ግን አሁን ለጠቅለል አድርጎ ለማስረዳት ያህል ሰው ከእሳት ከውሃ ከነፋስ ከመሬት ተፈጥሯል ይላሉ ለምሳሌ እንደ እሳትነታችን ገላችን ይሞቃል ገላችን ይተኩሳል አለው እንደ ነፋስነታችን ስትንፋሳችን ይወጣል እንደ ውሃነታችን ምራቅ አለን ደም አለን ፈሳሽ ይወጣናል እንደ መሬትነታችን ደግሞ አጥንት አለን ጅማት አለን ጠጉር አለን ጥፍር አለን የት የት ላይ እንዳሉ ደግሞ እንደሰለጠኑ ለማወቅ ከአንገት በላይ ያለው የሰውነት አካል ለእሳት መስጠት ምክንያቱም እሳት ሙቀት ነው ብርሃን ነው እና ከአንገት በላይ ያለው ደግሞ የሰው ልጅ አካል ብሬኑ ዕውቀት ወይም የኒውሮን ፍጭት ያደርጋል ያ ደግሞ የዕውቀት ብርሃን ይበራበታል ስለዚህ ከእሳት ጋራ ማስተሳሰር ደረት ላይ ደግሞ ንፋስን ሳምባችን አካባቢ ያለው ነገር አየርን የማድረግ ወይም ንፋስን ወይ አየርን የማድረግ ሆድቃችን አካባቢ ደግሞ ውሃን የማድረግ የውሃ ዕውቀት ኦር ውሃዊ ጠባይ ለምሳሌ ኩላሊት አካባቢ ሊሆን ይችላል ከወገበታች ያለውን አካል ደግሞ መሬታዊ የማድረግ ስለዚህ እሳትና ነፋስ ከላይ ያሉ ናቸው ውሃና መሬት ከታች ያሉ ናቸው እና አሁን በአጽናፈ ዓለም ስሪትም እነዚህ ነገሮችን ስናይ ለምሳሌ ከላይ ሰባቱ ሰማያት የማለት ከላይ ሰባቱ ሰማያት አሉ ወደ ታች ስንወርድ ደግሞ ከባቢ አየር አለ ዝቅ ብለን ስንመለከትን ውሃና መሬት ይገኛል ነው ልክ በተመሳሳይ መልኩ ሰባቱ ሰማያት የተሰሩት ከእሳት ነው በሙቀት ሳይሆን በብርሃኑ ማለት ነው በተመሳሳይ መልኩ የሰው ልጅም አንገቱ እሳታዊ ባህሪ ያለው ነው ልክ እንደ ሰባቱ ሰማያት ወይም እንደ ሰባቱ ለታት ሰባት ቀዳዳዎች ፊቱ ላይ አሉ
ለምሳሌ ሁለት አይን አለው ሁለት ጆሮ አለው ሁለት ያፍንጫ ቀዳዳ አለው አፍ አለው ይሄ ምን ያመለክታል ማለት ነው እሳታዊ ባህሪ ያላቸው ሰማያት እንደመወከል ማለት ነው ከዛ ነባቢል ወይም አትሞስፌር እንዳለ ሁሉ ልብ ላይ ስንመጣ አሁንም የትንፋሽ ያየር ወይም የነፋስ ግብር አለ ከዛ ወደ ምድርስ ኖር ሩሃና መሬት እንደሆነ ሆድቃችን ውሃ ከወገባችን በታች ያለው ነገር መሬትን የሚረግጠው ግራችን መሬታዊ ግብር አለው ማለት ነው ስለዚህ እሳትና ነፋስ ለመንፈሳዊ ዓለም የቀረቡ ስለሆኑ ቀሊላናቸው ወደ ላይ መውጣት ይፈልጋሉ ውሃ ደግሞ ሽቅ ባይፈስም እንደሚባል ወደ ታች የመጫን እንትን አለውና እነዚህ ነገሮች እንደ ኢትዮጵያኛው ሳቤ ሁሌ የሚጣሉ ናቸው ነው ሁሌ ይጣላሉ ለምሳሌ ነፋስና እሳት በጣም ረቂቃን ከመሆናቸውና የመላእክትን ባህሪ ከመያዛቸው ጋር ተያይዞ እነዚህ የበረቱበት ሰው በቃ ሐሳቡ ሰማያዊ ነው እንደማለት ነው ረቂቅ ነገር ይወዳል ጥበብ ይወዳል ማስተዋል ይወዳል ዕውቀት ይወዳል ወደ ላይ ሂድ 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 ይለዋል ልቡ ይነሳል ህሊናው ይነቃል የሚያስደስተው ይሄኛው ዓለም ነው ምክንያቱም ነፋስና እሳቱ በልጧል ውሃና መሬት ደግሞ የተጫነው ሰው ሁሌ መብላት መጠጣት መውለድ መተኛት መነሳት ከዛ ውጪ እንትን የለው እና ይሸናነፋሉ ማለት ነው ስለዚህ ነው ምንድነው የሚሉት ነፍስ ከስጋ ሲለይ ነፋስና እሳቱ ቱ የበረታበት ሰው ነፍሱ ወደ ላይ ነው የምትሄደው ድሮም የእሳትና የነፋስ ግብር ነበረው ውሃና መሬትም ደግሞ ወደ ታች ስለሆኑ ነፍሱ ወደ ታችኛው ዓለም ነው የምትሄደው አይነት የሚል እንትን አለ እና ለማንኛውም ግን ተንተና አድርገው ሲገልጡት በሰው ፊት ላይ ይታወቃል ይሄ ነው የትም ሳይከል ለምሳሌ እሳት ቀጥሎ ነፋስ ቀጥሎ ውሃ ቀጥሎ መሬት እንደሆነ የሰው አይን እሳትን ይወክላል ነው አንገቱ ላይ ብቻ ለምሳሌ ሰው ሚታወቀው ግጻዊ ፊቱ ነው አንገቱ ከተቆረጠ መኖር አይችልም እና ፎቶም ለፓስፖርቱም ሆነ ለመታወቂያው ፊቱ ነው የሚነሳው እንጂ ሌላው አካሉ አይጠቅም ስለዚህ እነዚህ ብርሃን ጋራ ተቀናጅቶ ማየትን የሚችል ስለሆነ አይኑ ከእሳት ባህሪ ጋር ይያያዛል ከአይኑ ቀጥሎ ያለው አፍንጫው ነው አየር ባህሪ ወይም ነፋስ ጋር ይያያዛል አፉ ደግሞ ጠጣርና ፈሳሽ ስለሚወስድ ከውሃና ከመሬት ግብሩ ጋራ ይያያዛል ማለት ነው ስለዚህ እነዚህ ተሰናስለውና ተዋህደው የአንድ ነገር መነሾ ይሆናሉ ማለት ነው አስራው ፍጥረት ይባላሉ በኢትዮጵያዊኛው ሳይንስ የፍጥረት ሁሉ ስሮች በቃ ስሮች መገኛዎች መፍለቂያዎች መነሻዎች ልንላቸው እንችላለን እነዚህ እንግዲህ ተዋህደው አንድ ነገር ያደርጋሉ እሳት ውሃ ነፋስ መሬት ተዋህደው ናዝሬትን አትክልትን እጽዋትን እኛ ጋም ተዋህደው ከነፍስ ጋር ተዋህደው ሰውን ሰው ማድረግ አቅም አላቸው ተፈጥሯቸው አሰናስለው አዋህደው ሲጓዙ ለበረከት እንደሚሆኑ ያህል ደግሞ ለጥፋትም ሊሆኑ ይችላሉ ለምሳሌ እሳትና ነፋስ ስንመለከት ውሃና መሬትንም ስንመለከት እያንዳንዱንም ያደበላልቀን ስንመለከት ተስማሚም ተጣይም ይገኛል ለምሳሌ ውሃና እሳት ጠበኞች ናቸው ውሃ እሳትን በማጥፋት እሳት ውሃን በማትነን ነፋስ መሬትን በመበተን መሬት ደግሞ ነፋስን በመገደብ ጠበኞቹ የሆኑ ተስማምተውና ተዋህደው በአንድ ላይ ስራ ይሰራሉ ሲጣሉ ኦር ደግሞ እርስ በርሳቸውም ሲቃረኑ ችግር ይፈጥራሉ ለምሳሌ እሳት መልካም ነው ምግባችን ምን ያደርጋል ያበስላል እንሞቀዋለን በአንጻሩ ደግሞ እሳት ሰደድ እሳት ሆኖ ያቃጥላል የዓለሙን ሙቀት ይጨምራል ነገሮችን ያደበላልቃል ይሄ በጣም አንድ ነገር ነው ግን ሁለት ነገር ይታይበታል ማህያዊ እሳት ወይም አዳኝ እሳት ወይም በላይ እሳት ወይም አቃጣይ አጥፊ እሳት ሊሆን ይችላል ነፋስም በተመሳሳይ መልኩ ጥሩ ነው ያናፍሳል ህይወት ይሆናል እንተነፍሳለን ደግሞ ሲመጣበት አውሎ ነፋስ ይሆንና ጠራርጎ ነገሮችን ያወድማል ውሃም ህይወት ይሆናል ጠጥተን ረከዋለን እንታጠበዋለን የቆሸሸና ጸዳበታለን በአንጻሩ ደግሞ ማዕበል ይሆንና ድራሻችን ያጠፋናል ምድራችን መልካም ናት ትመግበናለች ታኖረናለች ትሸከመናለች በመጨረሻም ደግሞ ስትፈልግ ተንቀጥቅጣ ወይም ተንሸራታ ታጠፋናለች ስለዚህ የሚያጠፋ ነገር አላቸው የሚያለማ ነገር አላቸው እና መሰናሰላቸው መዋሃዳቸው ለበረከት ይሆናል ለጥፋትም የሚሆንበት አጋጣሚ አለ ስለዚህ በሁሉም በእድሜያችን ውስጥ ሰልጥነው አሉ በጊዜያችን ውስጥ ሰልጥነው አሉ በወቅታችን ውስጥ ሰልጥነው አሉ ስለዚህ አንድ ሰው
አዋቂ ለመሆን እነዚህ ነገሮች ጠንቅቆ ማወቅ ያስፈልጋል። ይሄን ሳያውቅ አዋቂ ሊሆን አይችልም። እነዚህን ሳያውቅ ወደ ማስተዋል ደረጃ አይደርስም። እነዚህን አራቱን የፍጥረት ስራዎች ሳያውቅ ወደ ጠቢብነት ደረጃ ሊሸጋገር አይችልም። ስለዚህ በደንብ ማወቅ ያስፈልጋል። ለምሳሌ በወቅት ደረጃ ካየነው የመስከረም ወቅት ለኛ መስከረም ጥቅምት ዳር መጽዋችን ነው። የነፋስ ወቅት ነው። ነፋስ በጣም የሚነፍስበት ነው። ከዛ ደግሞ እንደገና ከታህሳስ 26 ጀምሮ በጋ ደግሞ ይመጣል። የእሳት ወቅት ነው። ቃጠሎ ነገር ይመጣል። ቀጥሎ ወደ ጸደይ ስንገባ ደግሞ የመሬት ወቅት ይመጣል። መሬት ቡቃያ ምናምን ይዝበት። ቀጥሎ ክረምት ላይ ደግሞ ውሃ ይመጣል። ምንጮች ይመነጫሉ። ዝናብ በስቶ ይዘንባል። ወንዞች ይሞላሉ። ስለዚህ በወቅቶቻችን ውስጥ አሉ። ወቅቱን ተወና በሰዓት ውስጥ አሉ። ለምሳሌ ጠዋት የነፋስ ወቅት ነው። ቅስቅስ ይልሻል ጠዋት ስትነሽ። ይሄ እንግዲህ የነፋስ ወቅት መሆኑን በዛ ታቂያለሽ። ያየር ወቅት ማለት ነው። ነፋስ ይሽላል ጠዋት አካባቢ። ከዛ ከሰዓት ቀትር ላይ ደግሞ እሳት ይመጣል። በጣም ፀሐይ መታቃጥልበት ይሆናል። ምሽት ላይ ደግሞ ቀስቀስ ይያለ ይሄዳል። ውሃ ይሆናል ማለት ነው። እኩል ሌሊት ላይ ደግሞ መሬት ይሆናል ማለት ነው። ስለዚህ በሰዓታቱ ይሰለጥናሉ። በእኛም በእድሜ ወደፊት የኢትዮጵያውን ብናይም ከአንድ አመት እስከ 20 አመት ነፋስ ነን። የነፋስ ባህሪ ነው። እንቅስቃሴ ሞሽን ይበዛዋል። በቃ ተወልዶ ሰው እንቅስቃሴ ነው። ከ20 እስከ 40 እሳት ነው። በቃ ሰው የፋይሬጅ ነው። እሳት ነው። ንዴት አለ። ልደባደብ ይላል። ልቆጣ ይላል። ጾታዊ ፈቃድ ይነሳበታል። እሳታዊ ነገሮች ይበዙበታል። ከ40 እስከ 60 ደግሞ ውሃ ይሆናል። ቀዝቀዝ እያለ ይመጣል። ከ60 እስከ 80 መሬት ነው። እና እነዚህ በእድሜያችን ውስጥ አሉ፣ በህይወታችን ውስጥ አሉ፣ በአካላችን ውስጥ በስሪቶቻችን ውስጥ ስላሉ ወሳኝ ነገር በመሆኑ እንግዲህ በተከታታይነት ለተመልካቾቻችን ይህን እውቀት ምንሰጥ ይሆናል። በጣም የሚገርም ነው። በጥንት ግሪካውያን እነዚህ አራቱ ባህሪያቶች እንዴት ይገለጻሉ? መልካም። እንግዲህ ስልጡን ከሆኑት ህዝቦች መካከል ግሪካውያን በጣም ተጠቃሾች ናቸው። እንደሚታወቀው የግሪክ ፍልስፍና የግሪክ አዋቂዎች በዓለም መዝገብ ላይ በክብር የሰፈሩ ናቸው ለማለት ማጋነን አይሆንም። ግሪካውያን በተመሳሳይ መልኩ እነዚህን ክላሲካል ኤሌመንትስ ተብለው ወይም እኛ አራቱ ባህሪያት ወይም ጠባያት የምንላቸውን ወይም አስራው ፍጥረት የምንላቸውን እሳትን፣ ውሃን፣ ነፋስን፣ መሬትን ሲቀበሉ በተለይ አርስጣጣሊስ ወይም አሪስቶትል ደግሞ ኢተር የሚባል ነገር ጨምሯል። እኛ ለምሳሌ አምስተኛ ባህሪያተ ነፍስ እንደምንል እሱ ደግሞ ኢተር የሚል ነገር ጨምሮበታል። ኢተር እንግዲህ በተለይ አንድሮሜዳ አንድ ላይ በስፋት ተጠቅሷል። ህዋን መልቶ ያለ ነገር ለብርሃን ለኤሌክትሮማግነቲክ ሰው ኤሌክትሮማግኔቲክ የሆኑ ጨረሮች መተላለፊያ የሚያገለግል ተብሎ የሚታሰብ ነው እና በተለይ በዚህ ላይ ከፍተኛ ስራ የሰራው አርስጣጣሊስ ወይም አሪስቶትል ነው እና እሳት፣ ውሃ፣ ነፋስ፣ መሬት ብሎ አምስተኛ ግን ኢተር የሚል ነገር ጨምሯል። ግሪካውያን ክርክር ውስጥ ነበሩ። ማን ነው የሚቀድመው ነው? እሳት ነው? ውሃ ነው? ነፋስ ነው? መሬት ነው? የትኛው ይበልጣል? የትኛው የተሻለ ነው የሚለው ነገር ሰፊ ክርክር ከኤምፌዶክሊክስ ጀምረው ሲከራከሩ ነበር። ለምሳሌ ሄራክሊጠስ እሳት ነው ይላል። ለሁሉም ነገኛ እሳት ነው ብሎ ያነሳል። ለምን እሳት ተባለ ሲል ማብራሪያ ይሰጣል። ራሱ እሳት ይቀድማል፣ እሳት ይሄ ነው፣ ከውሃ ከነፋስ ከመሬት ይቀድማል ይበልጣል የሚል ሰፊ ክርክር አንስቷል። ታለስ ደግሞ የህይወት መገኛ ነው እና ውሃ ብሎ ያነሳል እና ስለ ውሃ ሰፋ ያለ ነገር ያነሳል እና ግሪካውያን በዘመናት ሲከራከሩ ኖረዋል ማለት ነው። አናክሲሜነስ ደግሞ ነፋስ ወይም አየር መሆን አለበት ይላል። የራሱን የሆነ አመክንዮ ያቀርባል። አናክሲማንደር የሚባል ፈላስፋ ደግሞ አምስቱም ቀዳሚ አይደሉም ይላል። ከዛ በኋላ ምንድን ነው እነዚህ ንጥረ ነገሮች የተቀየረው ሌላ አካል የሁሉም ቀዳሚ ይባላል ይላል። ለእነዚህ መገኛ ደግሞ የሚሆን የሁሉም ቀዳሚ ሊባል ይችላል የሚላል። ስለዚህ ግሪካውያን በዚህ ላይ ከፍተኛ ምርምር በማድረግ የሚታወቁ ናቸው። እንግዲህ ኤምፌዶክልስ ከኢተር በስተቀር አራቱን መሰረቶች ለማለት አራት ንጥረ ነገር እያለ ያቀረበ የመጀመሪያ ፊሎሶፈር ተብሎ ይጠቀሳል በእነሱ ማለት ነው። ሁሉም ነገር የአራቱ ነገር ድብልቅ ወይም ውህድ ነው ይላል። ትክክል ነው በዚህ እሳቤው። ምክንያቱም ሁሉም ነገር ከአራቱ ስሪቶች ተሰርተዋል። የኢትዮጵያ ሊቃውንት ግን ተለይተው ነፍስን ኦር መላእክትን ለየት ያደርጓቸዋል። ነፍስና መላእክት ከአራቱ ነገር ተሰሩ የሚባሉ አይደሉም። ሌላው ግን ሁሉም ላይ ስንመለከት አራቱ ነገሮች እሳት፣ ውሃ፣ ነፋስ፣ መሬት የሌለው የለም የሚል ሀሳብ አለ። ኤምፌዶክልስ እንግዲህ እሳት ነው የሚበልጠው፣ ውሃ ነው የሚበልጠው፣ ነፋስ ነው የሚበልጠው፣ መሬት ነው የሚበልጠው የሚለውን ነገር ለማስታረቅ አንድ ሀሳብ አቀረበ። ለምሳሌ አንድ እንጨት አመጣ። እርጥብ እንጨት በእሳት አቃጠለው። እንግዲህ ዱላው ተቃጠለ። ስለዚህ እሳት አለው ማለት ነው። ከተቃጠለ በኋላ ምን ሆኗል?
አረረ ወይም ከሰለ መሬት አለው ማለት ነው። እሳት ሲያቃጥለው ውስጡ ያለው ውሃ ይወጣል። ውሃ አለው ማለት ነው እርጥቡ ብሎ አሳብ አቀረበ። ከዛ የሚቃጠለው እንጨት ደግሞ እንደገና ምን ይሆናል? ይጨሳል። ምን አለው ማለት ነው? ነፋስ አለው ማለት ነው። ስለዚህ ሁሉም ነገር ከአራቱ የተደባለቀ ነው እንጂ ቀደም ያሉት ፈላስፎች እሳት ይበልጣል ነታለስ ደግሞ ውሃ እንዳሉት አይነት አይደለም የሚል የእንጨት ምሳሌ አቀርቧል። የኛም የኢትዮጵያ ሊቃውንት አዝሬት አትክልት ጽዋትን ምሳሌ ያቀርባሉ። ለምሳሌ ከአራቱ ውድ ተሰርተዋል እንጂ አንዱ ካንዱ ይቀድማል እንደማይባል። ለምሳሌ እንደ እሳታዊ ባህሪያቸው አስታና አስታ ብናፋጫቸው እሳት ይወጣል። ለምሳሌ ሰደድ እሳቶች አብዛኛውን ጊዜ እነሳሉ። አዝሬት አትክልት ጽዋት ይፋጫሉ። እንደ ውሃነታቸው ቁልቋል ቅንጭብትን ሲቆርጧቸው እንደ ወተት ያለ ፈሳሽ ይፈሳቸዋል። እንደ ነፋስነታቸው ይነዋወጻሉ። ወዲያ ወዲህ ሞሽን አላቸው፣ እንቅስቃሴ አላቸው። እንደ መሬትነታቸው መሬት ታስታቀፊያቸዋለሽ፣ በመጥረቢያ ቆርጠሽ ስጥያቸው ፈርሰው በስብሰው ይቀራሉ ማለት ነው። ለመኖርም አራት ነገሮች ያስፈልጓቸዋል። ለምሳሌ እንደ እሳትነታቸው የፀሐይ ብርሃን ያስፈልጋቸዋል። እንደ ውሃ ስሪትነታቸው ውሃ ታጠጫቸዋለሽ። እንደ ነፋስነታቸው አየር ይፈልጋሉ። እንደ መሬትነታቸው መሬት መታቀፍ አለባቸው። በተለይም ፌዶክልስ ከኢተር በስተቀር አራቱ ነገሮች ወሳኝ ናቸው ብሎ የማስታረቂያ ሀሳብ ተጠቅመዋል። እንግዲህ ንጥረ ነገርን ይለዋል ፕሌቶ፣ አፍላጦን እነዚህ ንጥረ ነገር ብሎ ያነሳቸዋል። ኤለመንትስ ይላቸዋል እኛ ባህሪያት ጠባያት እንደምንለው። በተለይ ግን አሪስቶትል በጣም ጥሩ ፈላስፋ ነው፣ በጣም ይደነቅ ነው። ኢተር የሚል ነገር ጨመረና እሳት፣ ውሃ፣ ነፋስ፣ መሬት ምንላቸው መሬታዊ ተፈጥሮ ያላቸው ናቸው ይላል። እንትን ሙስና የሚስማማቸው ሙስና ሲባል መፍረስ መጥፋት ይስ ኢተር ከዋክብቶች ግን ከዚህ አይነት ስሪት የወጡ ናቸው። ምናልባት ኢተር ከሚባለው ባህሪ ጠባያቸውን አልቀየሩ። እሳት፣ ውሃ፣ ነፋስ፣ መሬት ግን በየጊዜው ጠባያው ሲቀያየር ነው። እነዛ ግን ስላልተቀየሩ ተፈጥሯቸው ምናልባት ከዚህ ሰማያዊ ልዩ ቁስ ወይም ሰብስታንስ የተሰሩ ናቸው ማለትም ኢተር ነው የሚል እሳቤ አለው። ሌላው ግሪካዊው ፈላስፋ አሪስቶትል ሁለት ሁለት ነገሮች ጨምሮላቸዋል። ማለት ግብራት አላቸው። እኛ ኢትዮጵያ ሁለትም ሶስትም ያደርጋሉ። እሱን ወደፊት ምና ይሆናል። ለምሳሌ እሳት ውየት ሙቀት አለው፣ እንደገና ደግሞ ቁር የመድረቅ ባህሪ ያለው ቁርረት የሚል ይቡስነት የመድረቅ ባህሪ ያለው ይላል። ነፋስን ደግሞ ሞቃትና እርጥበት አዘል ሊሆን ይችላል ይላል። ሁለት ነገር አለው። ውሃ ደግሞ ቅዝቃዜ ያለው እርጥበት አለው ርጡብ ነው ይላል። መሬት ደግሞ ቀዝቃዛ ናት። ስለዚህ አሪስቶትል ኢተርን ከመጨመር ባሻገር ለእያንዳንዱ ለእሳትም ለውሃም ለነፋስም ለመሬትም ሁለት ሁለት ግብራት ድርጊቶች እንዳላቸው በመተንተን የታወቀ ነው። ሌላው ግሪካውያን አራቱ የሰውነት ፈሳሾች ይሏቸዋል። እነዚህም ደግሞ ፈሳሾች ለምሳሌ በኢትዮጵያው እሳት፣ ውሃ፣ ነፋስ፣ መሬትን አራቱ ሐሞታት በመባል ይታወቃሉ። ሳፍራ፣ ሳውዳ፣ ደም፣ በልቀም ይባላሉ አራት ፈሳሾች። እነሱም ደግሞ በተመሳሳይ መልኩ ግሪካውያኑ ይህንን ይጠቀማሉ። ለምሳሌ ቢጫ ሐሞት፣ ጥቁር ሐሞት፣ ደምና ምራቅ ብለው ያነሷቸዋል አራቱን ማለት ነው። ለምሳሌ ሁሞር ይባላሉ በአንድ ላይ ቢጫ ሐሞትን ከእሳት ጋር ያገናኙታል የጥንት ፈላስፋ የግሪክ ፊሎሶፈርስ። ጥቁር ሐሞትን ከመሬት፣ ደምን ከአየር፣ ምራቅን ከውሃ ጋር ያያይዙታል ማለት ነው። ይሄ በጣም የሚገርም እና ሰዎች የሚታመሙት ከነዚህ መዛባት የተነሳ ነው ይላሉ እንጂ ሰው መታመም አይገባው። እነዚህ ነገሮች ሲጣሉ የሚታመሙት ህመም ነው የሰው ልጅ እንጂ ህመም አብዛኛውን ጊዜ አራቱ ባህሪያት ለተዋሃደለት የሚያጋጥመው ነገር አይደለም የሚል እሳቤ ያመጣሉ። ለምሳሌ ቅድም እንዳልኩት ነው እሳት ውሃን በማትነን ውሃ እሳትን በማጥፋት አስቢው መሬት ነፋስን በመገደብ ነፋስ መሬትን በመበተን እና ህክምና ማለት አራቱን ማስተካከል ነው ነው ሴንስ ይሰጣል ሜክ ሴንስ። ለምሳሌ ዛሬ ሆስፒታል ስንሄድ አንድ ሰው ታሞ ቼክ አፕ ሲሄድ አራቱ ነገሮችን ነው ሐኪሙ የሚያዝለት ለምርመራ። ለምሳሌ ደም ስጥ ይለዋል ወይም ሽንት ስጥ ይለዋል፣ ውሃነት ይመረምራል እንደማለት ነው። ከዛ ተንፍስ ይለዋል፣ የነፋሳዊ ባህሪው ነው የሚመረመረው። እንደገና ሙቀትን ይለከዋል ቴምፕሬቸር እሳታዊ ባህሪ እንደሆነ እናውቃለን፣ ሙቀት ግለት ስለሆነ። እንደገና ደግሞ አይነ ምድር ስጥ ይለዋል፣ ሌላ ይመረምራል ከሰውነት አካል ወስዶ። ይሄ መሬታዊ ነገር ነው እና እነሱ ግሪካውያን ፊሎሶፈርስ ምንድን ነው የሚሉት እነዚህ ነገሮች ሲዛቡ የሰው ልጅ ይታመማል እና ህክምና ማለት የተዛቡትን አራቱን ማስተካከል ነው። ስለዚህ አራቱን ነገር ጠንቅቆ ያወቀ ጠቢብ ህመም ምን በቀላሉ ኪውር ማድረግ ይችላል። ለምሳሌ እሳታዊ ባህሪ ከበለጠ
በውሃዊ ባህሪ ማስተካከል አለብኝ ማቀዝቀስ ነፋስነቴ ባህሪ ካየለ በመሬታዊ ባህሪን መሬታዊ ባህሪነቴ ካየለ በነፋስ እያስማሙ እንትን በኢትዮጵያውያን ምን ይባላል ከግሪካውያን ጋር ካለው ተስስር አንጻር ስምም ይባላል ወይ መዋሃድ ወይ መስማማት ለምሳሌ ሰዎች የሞተ እንዴት አስነሱ ይባላል ሃይማኖታዊ ነገር ቢሆንም ግን ከነዚህ ጋር የተዛመደ ነው ለምሳሌ በቅዱስ መጽሐፍ ላይ የሞተ ያስነሱ ነቢያት አሉ ለምሳሌ ኤልያስ እንለው እንችላለን ኤልሳዕን እንለው እንችላለንና ያደረጉት ነገር ምንድነው ነው ደጁን ዘጉ ይላል ደጅ መስጋት በጣም ብዙ ትርጉም አለው ደጃፉ ተዘጋ ቆለፉ ከዛ በድኑ ተኝቷል አልጋው ላይ ተኝቷል ስለዚህ ነፍሱ ከስጋው ተለይቷል ይሄ ሰው ማለት ነው ንፋስ የለውም አይተነፍስም ፈሳሽ የለውም መሬቱ ብቻ መሬትንና ወደ መሬት ተመለሳል አካላል እሳት የለውም አይሞቅም ሞቷል ኦሬዲ ግን ምንድነው ያደረጉት ሰባት ጊዜ ላይው ላይ መውደቅ እጃቸውን ከጁ ከሞተው በድን ጋር እግራቸውን ከግሩ አፋቸውን ካፉ ገጥመው መውደቅ መነሳት ሰባቴ እንደዚህ ከዛ በኋላ የሞተውን የእግዚአብሔርን ስም ጠርተው ማስነሳት ነው ይሄ በብዙ መልኩ ነው የሚተረጎመው ዋንኛው ትርጓሜ ግን ለምን ሰባት ጊዜ እዛ የሞተው ሰው ላይ ተነሱ ሲባል አራቱ ባህሪያት ስጋ አለ እሳት አለ ውሃ አለ ነፋስ አለ መሬት አለ የነፍስ ባህሪ ደግሞ ልብ አለ ቃል አለ እስትንፋስ አለ እነዛን ነው ማከም እንደማለት ነው ስለዚህ እነዚህ ሰባቱ ግብራታቸው ተስማምቶላቸዋል ማለት ነው እነሱ ራሳቸው አዎ ያ ሲሆን ከራስሽ ትተርፊያለሽ ለሰው እሳቱ የታመመበት ውሃነቱ የታመመበት ነፋስነቱ የታመመበት መሬትነቱ የተጎዳበትን አካል ብቻ ሳይሆን ይሄ የተለየውንም ማከም ማዳን መፈወስ መቻል ለዚህ ነው ሰባቴ መውደቃቸው ሲተረጎም በኢትዮጵያ ሊቃውንት አራቱ ባህሪያተ ስጋ ሶስቱ ባህሪያተ ነፍሳቸው እንደተዋህድ እንደተስማማላቸው ተስማምቶላቸው ስለሆነ ኦሬዲ ሌላውንም ለሌላው ይተርፋሉ አይነት ነው የሚሆነው ይሄና እና ግሪካውያንም የጥንት ፊሎሶፈርስ የነበራቸው እነዚህን የማከም ስራ ነው የሐኪም ድርሻ ሌላ ምንም ነገር አይደለም እና ይሄንን ያወቀ ሰው በቀላሉ ሰውን የማከም አቅም ይኖረዋል ነው እንግዲህ ፕሮክለስ ደግሞ ሶስት ነገሮች አሏቸው ይላል እሳትን ቅጽበታዊ ይለዋል ረቂቅ ይለዋል ተንቀሳቃሽ ይለዋል ነፋስን ደግሞ ሊለካ የሚችል ይለዋል ረቂቅ ይለዋል መርቀቅ ማለት በአይን የማይታይ በእጅ የማይጨበጥ ለማለት ነው ተንቀሳቃሽ ይለዋል እነት ነው ንፋስ አለ ሲንቀሳቀስ ያናፍሰናል አይነት ነው ውሃ ደግሞ ሊለካ የሚችል ፍጋት ያለው ተንቀሳቃሽ ይለዋል እንግዲህ ውሃ ይሄዳል መሬት ሊለካ የሚችል ይለዋል ፍጋት ያለው ማይንቀሳቀስ በማለት ገልጦላቸዋልና በእኛም ብንለው በጥንት ግሪካውያንም ፍልስፍና ብንለው ብቻ ያራቱን ባህሪያተ ስጋ ነገር ያወቀ ሰው ቀላል አይደለም ነው ኢቭን ፈተና ራሱ ይጣፋለታል አራቱ ባህሪያተ ስጋ የተስማማለት ሰው ብዙ ነገሮችን የማሸነፍ አቅም ይኖረዋል እና አምላክም እነዚህን ነገሮች ሲሰጠን እነዚህን የማስማማት የማዋሃድ ደግሞ ነጻ ፈቃድን ደግሞ ለእያንዳንዱ ሰው አድሎታል ነውና በጥንት የግሪካውያን የፍልስፍና ሂደት ይሄን ይመስላል በጣም ይገርማል አኮቴት አስጎብኝና የጉዞ ወኪል አኮቴት አስጎብኝና የጉዞ ወኪል ኑ አብረን ወደ ቅድስቲቱ ምድር ወደ ኢየሩሳሌም እንጓዝ የሰው ልጆች ሁሉ ድህነት የተፈጸመባት ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ብሎ መከራን የተቀበለበት እናታችን እመቤታችን ቅድስት ድንግል ማርያም በቃና ዘገሊላ አማላጅነቷን የገለጠችበትን የዶክማስ ቤት የሁላችን ጌታ ኢየሱስ ክርስቶስ 14ቱን ምዕራፍ ሲወድቅ ሲነሳ ዋጋ የከፈለበትን አዛኝቷ እናታችን ቅድስት ድንግል ማርያም ለተጠማው ውሻ ውሃ ያጠጣችበትን ለሁላችን ድህነት በእደ ዮሐንስ የተጠመቀበትን የዮርዳኖስን ወንዝ ለብዙዎች ፈውስ እየሰጠ ያለውን የማርያም ጡት ወተት ዋሻ የበረከቱን ባህር ገሊላን እንዲሁም ጌታችን ኢየሱስ ክርስቶስ ድንቅና ታምራትን በማድረግ የተመላለሰባቸው ቅዱሳት ስፍራዎች
እንይህንና ሌሎችንም ቦታዎች በመሳለምና በመጎብኘት በረከት ያገኙ ዘንድ ኑ ካኮቴት አስጎብኝና የጉዞ ወኪል ጋር ይጓዙ። በጉዟችን አንቱ የተባሉና ስፍራውን በጊዜው እንዳሉ አድርገው የሚያስጎበኙ ምህራነ ወንጌል እንዲሁም አስተባባሪዎች አብረውናሉ። ከኛ ጋር ሲጓዙ ለነፍሶ በረከትን ለስጋው ደግሞ ምቾትን አግኝተው ቅድስቲቷን ሀገር ይሳለማሉ። ኑ አብረን እንጓዝ። ልዩነታችን መንፈሳዊነታችን። አኮቴት አስጎብኝና የጉዞ ወኪል።